ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ ቤተሰቦቻችን እንደምን አላችሁልን ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መተናል ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሃገር ውስጥ እንዲሁም ደግሞ ከአፍሪካና ከአውሮፓም የተለያዩ አዳዲስ ስፖርታዊ መረጃዎችን ወደ እናንተ ያደረስን እንቆያለን ከእናንተ ጋር አብሬ የምቆየው ኒፏድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው ለቻናላችን አዲስ የሆናችሁ ሰብስክራይብ እንዲሁም የደወል ምልክቷን በመጫን ሁሌም አዳዲስ ስፖርታዊ መረጃዎች እንዲደርሱ ሰብስክራይብ በማድረግ እንግዲህ የቤተሰባችን አባል እንድትሆኑ በአክብሮት ነው የምንጠይቀው ቪዲዮአችንንም ላይክ እያደረጋችሁ እንድትጀምሩት በአክብሮት እንጋብዛለን ከሃገር ውስጥ መረጃችን የዛሬውን ፕሮግራማችንን ስንጀምር የኢትዮጵያ ፕሪሚየር ሊግ 6ኛ ሳምንት ጨዋታዎች ትናንትና በሁለት ጨዋታዎች ቀጥሎ ተደርጓል የፕሪሚየር ሊጉ አናት ላይ የሚገኙት ሁለቱ ክለቦች ማለትም ወላይታ ዲቻና ፋሲል ከነማን ያገናኘው ተጠባቂ መርሃ ግብር ያለምንም ግብ በአቻ ውጤት ነው የተጠናቀቀው ወላይታ ዲቻዎች ያለመሸነፍ ጉዟቸውን ሲያስቀጥሉ ባለፉት አራት ጨዋታዎች ሙሉ 3 ነጥብ ያዝ ቸለዋል ከዚህ በተጨማሪ የአምናው ሻምፒዮኖች ፋሲል ከነማዎች ወደ አሸናፊነት መመለስ ሲከብዳቸው ባለፉት 3 ጨዋታዎችም ማሸነፍ አልቻሉም ሁለቱ ቡድኖች በተገናኙበት ያለፉት 5 ጨዋታዎች በመሸናነፍ መጠናቀቅ ችሎ ነበር ነገር ግን የትላንትናው ጨዋታ በአቻ ውጤት ተጠናቋል በጦና ነቦቹ የሊጉን እንግዲህ በ13 ነጥቦች ሲመሩ አጼዎቹ ደግሞ በ11 ነጥብ ተከታዩን ሁለተኛ ደረጃን መያዝ ችሏል ሌላኛው ደግሞ ምሽት 12 ሰዓት ላይ የተደረገው ጨዋታ ነው ወልቂጤ ከተማና አርባ ምንጭ ከተማን ያገናኘው ጨዋታም እንዲሁ በተመሳሳይ 0-0 በሆነ ውጤት ነው ጨዋታው የተጠናቀቀው በመሆኑም ትላንትና በተደረጉ ሁለት የቤትኪንግ ኢትዮጵያ ፕሪሚየር ሊግ ጨዋታዎች ምንም አይነት ጎል ሳይቆጠር እንግዲህ የትላንትናዎቹ ጨዋታው ተጠናቋል ዛሬም እንግዲህ የቤትኪንግ የ6ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታዎች ዛሬም ቀጥለው ይደረጋሉ ወደ አፍሪካ መረጃችን ስናልፍ ከግብጽ የተሰማውን እንግዲህ አንድ አሳዛኝ መረጃ አለ ከትላንትና በስቲያ እንግዲህ በግብጽ ሁለተኛው ሊግ ኤል መጂድ የተባለው ክለብ አሰልጣኝ የሆነው አዳም ኤል ሰርዲን ክለባቸው እንግዲህ በ92ኛው ደቂቃ ላይ ጎል አስቆጥሮ ሲደሰቱ የልብ ድካም አጋጥሟቸው እንግዲህ ህይወታቸው ሜዳ ውስጥ ማለፉ ተገልጿል ቡርኖ እንግዲህ ከ92ኛው ደቂቃ በነበረው ጨዋታ ላይ ሁለቱም ቡርኖች ግብጽ ያስቆጠሩ 0-0 በሆነ ውጤት ነበር ጨዋታቸው ሲሄድ የነበረው ነገር ግን 92ኛው ደቂቃ ላይ ግብ አስቆጥረው አሰልጣኙ እንግዲህ አዳም ደስታቸውን ሲገልጹ በነበረበት ወቅት ላይ የልብ ድካም እንግዲህ ተሰምቷቸው እዛው ሜዳ ላይ ህይወታቸው ማለፋቸው ነው እየተገለጸ የሚገኘው ወደ አውሮፓ መረጃዎች ስናልፍ የተወዳጆቹ የአውሮፓ ሊጎች ትላንትናም ቀጥለው ተደርገዋል የእንግሊዝ ፕሪሚየር ሊግ 15ኛ ሳምንት ጨዋታዎችም ትላንትና ቀጥለው ተደርገዋል ቼልሲ ሽንፈት አስተናግዷል በትላንትናው ዕለት ፕሪሚየር ሊጉን እየመሩ የሚገኙት የነበሩት ቼልሲዎች ከዌስት ሃም ጋር ባደረጉት ጨዋታ 3-2 በሆነ ውጤት ተሸንፈዋል ማሳኩ ላንዚኒና ባውን የዌስት ሃምን የማሸነፊያ ጎሎች ያስቆጠሩ ተጫዋቾች ናቸው ዌስት ሃም እንግዲህ በሜዳቸው ባደረጉት ያለፉት 3 ጨዋታዎች 7 ጎሎችን ሲያስቆጥሩ 6ቱ በሊቨርፑልና በቼልሲ ላይ የተቆጠሩ መሆናቸው ማስገራሚ የሆነ ነው የሚገኘው የዌስት ሃምን የማሸነፊያ ጎል ያስቆጠረው አርቱር ማሳኩ የመጀመሪያ የፕሪሚየር ሊግ ጎሉ ነው ትላንትና ቼልሲ ላይ ማስቆጠር የቻለው ሜሰን ማውንት ባለፉት 4 ባደረጋቸው ጨዋታዎች በ8 ጎሎች ላይ ቀጥተኛ ተሳትፎ ማድረግ ችሏል ትላንትናም እንግዲህ ጎል ማስቆጠር ችሏል ሜሰን ማውንት በቶማስ ቱሄል ስር ብዙ ጎሎችን ያስቆጠረው ተጫዋች ሲሆን 11 ጎሎችን ከመረብ ጋር ማገናኘት ችሏል ይህ ተጫዋች ብራዚላዊው የ37 ዓመት ተከላካይ ቲያጎ ሲልቫ ደግሞ ቀሪዋን አንድ ጎል ያስቆጠረ ተጫዋች ነው ለቼልሲ ግብ በማስቆጠር እንግዲህ የቻለ በእድሜው አንጋፋ ተጫዋች መሆን ችሏል የቼልሲ ተከላካይ ክፍል ስፍራ እንግዲህ በፕሪሚየር ሊጉ በ14 ጎሎች ላይ ተሳትፎን ማድረግ ችሏል ትናንትና ቲያጎ ሲልቫ ማስቆጠሩን ተከትሎ ማለት ነው የቼልሲ ጠንካራው የተከላካይ ክፍል ባለፉት 3 ጨዋታዎች 5 ጎሎች ተቆጥረውበታል ዌስት ሃም በዚህ ውድድር አመት በቼልሲ ላይ 2ና ከዚያ በላይ ጎሎችን ማስቆጠር የቻለ ብቸኛው ክለብም ሆኖ ተመዝግቧል ቶማስ ቱሄል ቼልሲን ከተረከቡ በኋላ እንግዲህ ከአንድ በላይ ጎሎች ሲቆጠርባቸው የትላንትናው ለ3ኛ ጊዜ ነው ከዚህ ቀደም እንግዲህ ዌስት ብሮምና አስቶን ቪላ ከአንድ በላይ ግቦችን ያስቆጠሩ ክለቦች ናቸው ዌስት ሃም ዩናይትድ ደግሞ 3 ጎሎችን ትናንትና ማስቆጠር ችሏል አራተኛ ደረጃ ላይ የሚገኙት ዌስት ሃሞች ነጥባቸውን ወደ 27 ከፍ ማድረግ ችሏል በአንጻሩ ቼልሲ ደግሞ የደረጃ ሰንጠረዡን መሪነትም አሳልፎ ሰጥቷል ሌላኛው ትላንትና የተደረጉት ጨዋታዎች የመርሲሳይዱ ክለብ ሊቨርፑል ከወልቨርሃምፕተን ወንደረርስ ጋር ያደረጉት ጨዋታ በዲቮኮ ሪጊ ብቸኛ ጎል ማሸነፍ ችሏል ሊቨርፑሎች በሌሎች የሊጉ መርሃ ግብሮች ደግሞ ኒውካስትል ድል ሲቀናቸው ሳውዝሃምፕተንና ብራይተን ደግሞ አንድ ለአንድ በሆነ ውጤት ነው ጨዋታቸውን ያጠናቀቁት 25ኛ የልደት በዓሉን እያከበረ የሚገኘው ዲየጎ ዦታ 100ኛ የፕሪሚየር ሊግ ጨዋታውንም ማድረግ ችሏል ትላንትና ግን የሚያስቆጭ አጋጣሚን አምክኗል ግብ ጠባቂው ሁላ አልፎ
የሳተው ኳስ በበርካቶች መነጋገሪያ ሆኗል ዲየጎ ጆታ ለማንኛውም ግን 100ኛ የፕሪሚየር ሊግ ጨዋታውን በአትላንታና ሁለት ማድረግም ችሏል 25ኛ የልደት ባሉንም ያከበረ ነው የሚገኘው በሌሎች ጨዋታዎች ኒውካስል ዩናይትድ በርንሌን 1-0 አሸንፏል ሳውዝሃምፕተንና ብራይተንም 1-1 በሆነ ውጤት ነው ጨዋታቸውን ያጠናቀቁት ማንቸስተር ሲቲዎች የሊጉን መሪነት ተረክበዋል የፔፕ ጋርዲዮላ ማንቸስተር ሲቲ ወደ ቪካሬጅ ሮድ አቅንቶ ዋትፎርድን እንግዲህ ከጨዋታ ብልጫ ጋር 3-1 በሆነ ውጤት ማሸነፍ ችሏል ለማንቸስተር ሲቲ ፖርቱጋላዊው ኮኮ በርናርዶ ሲልቫ ሁለት ግቦችን ሲያስቆጥር ራሂም ስተርሊንግ ደግሞ ሌላኛውን አንድ ጎል ያስቆጠረ ተጫዋች ሆኗል ባለፉት 5 የእንግሊዝ ፕሪሚየር ሊግ ጨዋታዎች ላይ በርናርዶ ሲልቫ 6 ቀጥተኛ የግብ ተሳትፎን አድርጓል በዘንድሮ አመት እንግዲህ በርናርዶ ሲልቫ ድንቅ ብቃቱን ያሳየ ከሚገኝ ተጫዋቾች መካከል አንደኛው ነው በማንቸስተር ሲቲ ቤት ራሂም ስተርሊንግ ዘትላንትና እንግዲህ 11ኛ ግቡን ነው በዋትፎርድ ላይ ማስቆጠር የቻለው ማንቸስተር ሲቲ ከዋትፎርድ ጋር ባደረጓቸው የመጨረሻ 4 ጨዋታዎች ላይ 21 ግቦችን ማስቆጠር ችሏል በመጀመሪያው አጋማሽ ካይል ዎከር ለቡድን ጓደኞቹ ያቀበላቸው ሁሉም ኳሶች የተሳኩ ነበሩ ይህም እንግዲህ በበርካቶች መነጋገሪያ ሆኗል በርናርዶ ሲልቫ በ14 የእንግሊዝ ፕሪሚየር ሊግ ጨዋታዎች ላይ 7ኛ ግቡን ማስቆጠር ችሏል ሲልቫ እንግዲህ በ7 ጨዋታዎች ዋትፎርድ ላይ 5ኛ ግቡንም ነው በትላንትና ሁለት ማስቆጠር የቻለው የትላንትናው ድል ተከትሎ እንግዲህ ማንቸስተር ሲቲዎች ሊጉን በ35 ነጥብ መምራት ጀምረዋል የቼልሲን መሸነፍ ተከትሎ ማለት ነው በአንጻሩ ዋትፎርድ ደግሞ ሽንፈት በማስተናገዱ በ13 ነጥቦች 17ኛ ደረጃ ላይ ለመቀመጥ ተገዷል ወደ ስፔን ላሊጋ ስናመራ ባርሴሎና ሽንፈትን አስተናግዷል በኑ ካምፕ በተደረገ የባርሴሎናና የሪያል ቤቲስ ጨዋታ የካታላኑ ክለብ 1-0 በሆነ ውጤት ሽንፈትን አስተናግዷል የህዳር ወር እንግዲህ የላሊጋው ምርጥ ተጫዋች እጩ ውስጥ የተካተተው ጁዋንሚ የማሸነፊያ ጎሉ ለሪያል ቤቲስ ያስቆጠረው ተጫዋች ነው ጆርዲ አልባ 400ኛ ጨዋታውን ነው ለባርሴሎና በሁሉም ውድድሮች በትላንትናው ጨዋታ ላይ ማድረግ የቻለው ነገር ግን ሽንፈትን አስተናግደዋል ጋቪ በጨዋታው ላይ እንግዲህ በደረሰበት ጉዳት በመጀመሪያው አጋማሽ በሪኪ ፒዮ ተቀይሮ ለመውጣትም ተገደዋል የሪያል ቤቲስን የማሸነፊያ ግብ ያስቆጠረው ጁዋንሚ 8ኛ የላሊጋ ግቡን በዘንድሮ የውድድር ዓመት ላይ ማስቆጠር ችሏል ጁዋንሚ እንግዲህ ትላንትና ባርሴሎና ላይ ያስቆጠራት ግብ የላሊጋው ሁለተኛ ኮከብ ግብ አስቆጣሪም እንዲሆን አድርጎታል የትላንትናው ውጤት ተከትሎ ባርሴሎና በ15 ጨዋታዎች 24 ነጥቦችን ሰብስበው 7ኛ ደረጃ ላይ ለመቀመጥ ችሏል ሪያል ቤቲስ በትላንትናው ጣፋጭ ድል ተከትሎ ደረጃቸውን ወደ 3ኛነትም ማሳደግ ችሏል ሌላኛው በስፔን ላሊጋ ትላንትና የተደረገው ጨዋታ አትሌቲኮ ማድሪድ በሜዳው ዋንዳ ሜትሮፖሊታኖ አሬና ማዮርካን አስተናግዶ 2-1 የተሸነፈበትም ሌላኛው በስፔን ላሊጋ ያልተጠበቀው ውጤት ነው ወደ ጣሊያን ሴሪኤ ጨዋታዎች ስናልፍ ኢንተር ሚላን ተጠባቂውን ጨዋታ በድል አጠናቋል በጣሊያን ሴሪኤ ተጠባቂ ጨዋታ ኢንተር ሚላን ወደ ስታዲዮ ኦሎምፒኮ አቅንቶ ሮማን 3-0 በሆነ ውጤት በማሸነፍ ደረጃቸውን አሻሽለዋል ለኢንተር ሚላን የማሸነፊያ ግቦቹን ሃካን ቻናንጎሉ ኤዲን ጄኮና ደንዘል ደንፍራይስ ናቸው ያስቆጠሩት ሃካን ቻናንጎሉ በሴሪኤው እንግዲህ በመጨረሻዎቹ 5 ጨዋታዎች ላይ በ5 ግቦች ላይ በቀጥተኛ ተሳትፎ ማድረግ ችሏል በኢስታዲዮ ኦሎምፒኮ የሮማውን የቀድሞ ድንቅ ተጫዋች ፍራንቸስኮ ቶቲ በመገኘት ጨዋታውንም ለመከታተል ችሏል ነገር ግን ቡርኑ ውጤት አልቀናውም 3-0 በሆነ ውጤት ተሸንፏል ሮማ እንግዲህ በጆዜ ሞሪኒዮ ስር በሴሪኤው ላይ ትላንትና ለ7ኛ ጊዜ ነው ሽንፈት ያስተናገደው ኢንተር ሚላን በተከታታይ 18 የሜዳ ውጪ ጨዋታዎች ላይ በሴሪኤው ግብ ማስቆጠር ችሏል የትላንትናውን ጨዋታ ተከትሎ ሮማ በ25 ነጥቦች 5ኛ ደረጃ ላይ ሲቀመጡ ኢንተር ሚላን እንግዲህ በ37 ነጥቦች 3ኛ ደረጃ ላይ ተቀምጧል ሌላኛው ትላንት የተደረገው ኤሲ ሚላን በሜዳው ሳንሲሮ ጁሴፔ ሜዛ ሳለረንቲናን አስተናግዶ 2-0 በሆነ ውጤት ማሸነፍ ችሏል በ14ኛ ሳምንት የጀርመን ቡንደስሊጋ ትላንትና እንግዲህ በበርካቶች ዘንድ በጉጉት ሲጠበቅ የነበረው ጨዋታ ተደርጓል በሲግናል ኢዱና ፓርክ ስቴዲየም ቦሩሲያ ዶርትሙንድ ባየር ሚዩኒክን አስተናግዶ 3-2 በሆነ ውጤት ተሸንፏል ለማደኛው አጥቂ ሮበርት ሌቫንዶስኪ ትላንትና 2 ጎሎችን ማስቆጠር ችሏል በ8ኛውና በ77ኛው ደቂቃ ላይ ያስቆጠራት ጎል የፍጹም ቅጣት ምት ጎል ናት ከዚህ በተጨማሪ ለባየር ሚዩኒክ ቀሯን 1 ጎል ኬንግስሌ ኮማን ያስቆጠረው ለቦሩሲያ ዶርትሙንድ ደግሞ ብራንትና ኤርሊንግ ብራውት ሃላንድ ግቦቹን ማስቆጠር ችሏል ነገር ግን ባየር ሚዩኒክ ቦሩሲያ ዶርትሙንድን 3-2 በሆነ ውጤት ማሸነፍ ችሏል በሌሎች የጀርመን ቡንደስሊጋ ጨዋታዎች ባየር ሌቨርኩሰን ግሬውዘር ፍሩዝን 7-1 በሆነ ውጤት አሸንፏል ሆፌንሃይም አይንትራክት ፍራንክፈርትን 3-2 ሜንዝ ቮልስበርግን 3-0 ቦቻም ኦግስበርግን 3-2 እንዲሁም ደግሞ አርሜኒያ ቤልፊልድና ኮሎኝ ጨዋታቸውን ሳይሸናነፉ 1-1 በሆነ ውጤት ያጠናቀቁ ቡድኖች
ናቸው። የአውሮፓ ታላላቅ ሊጎች ዛሬም ቀጥለው ይደረጋሉ። በ15ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች ዛሬ አራት ጨዋታዎች ነው ቀጥለው የሚደረጉት። ሊድስ ዩናይትድ ከብሬንትፎርድ ጋር ጨዋታውን ያደርጋል። እንዲሁም ደግሞ ማንቸስተር ዩናይትድ ከክሪስታል ፓላስ 11 ሰዓት ላይ ጨዋታቸውን ያደርጋሉ በኦልድ ትራፎርድ ስቴዲየም። በዚህ ጨዋታ ላይ ክሪስቲያኖ ሮናልዶ የመሰለፍ ዕድል አጠራጣሪ እንደሆነ እየተገለጸ ይገኛል። ቶተንሃም ሆትስፐርስ በሜዳው ቶተንሃም ስቴዲየም ከኖርዊች ሲቲ ጋር በተመሳሳይ 11 ሰዓት ነው ጨዋታቸውን የሚያደርጉት። ምሽት 1 ሰዓት ከ30 ላይ በቪላ ፓርክ አስቶን ቪላ ከሌስተር ሲቲ ጋር ዛሬ የሚያደርጉት ጨዋታ ነው። በጣሊያን ሴሪኤ 16ኛ ሳምንት ቦሎኛ ከፊዮረንቲና፣ ስፔዚያ ከሳሶሎ፣ ቬኒዚያ ከቬሮና፣ ሳምፕዶሪያ ከላዚዮ እንዲሁም ደግሞ ዩቬንቱስ ከጄኗ ጋር ዛሬ የሚደረጉ ጨዋታዎች ናቸው። በ16ኛ ሳምንት የስፓኒሽ ላሊጋ ውድድር ራዮ ቫልካኖ ከኢስፓኞል፣ ኤልቼ ከካዲዝ፣ ሌቫንቴ ከኦሳሱና፣ ሴልታ ቪጎ ከቫሌንሲያ ጋር ዛሬ የሚደረጉ መርሃ ግብሮች ሲሆኑ በጀርመን ቡንደስሊጋም ዛሬ በ14ኛ ሳምንት የጀርመን ቡንደስሊጋ ሁለት ጨዋታዎች ይደረጋሉ። ስቱትጋርት ከሀርታ በርሊን፣ ቦሩሲያ ሞንቸግላድባህ ደግሞ ከፍራይበርግ ጋር ዛሬ ጨዋታቸውን የሚያደርጉ ነው የሚሆነው። ወደ አጫጭር ስፖርታዊ መረጃዎቻችን በቀጥታ ስናመራ ክሪስቲያኖ ሮናልዶ ራልፍ ራኒክ የመጀመሪያ ጊዜ በአሰልጣኝነት በሚመራው የክሪስታል ፓላስ ጨዋታ ላይ በጉዳት ምክንያት መሰለፍ እንደማይችል የተለያዩ ምንጮች እየዘገቡ ይገኛሉ። ክሪስቲያኖ ሮናልዶ እንግዲህ የቁርጭምጭሚት ጉዳት ያስተናገደው ከአርሰናል ጋር በነበረው ጨዋታ ሲሆን በሰባኛው ደቂቃ የማሸነፊያውን ጎል በፍጹም ቅጣት ምት ካስቆጠረ በኋላ ደስታውን በገለጸበት ጊዜ ነው ጉዳቱ እንዳስተናገደ እየተገለጸ የሚገኘው። በ88ኛው ደቂቃ ላይ በአንቶኒ ማርሲያል ተቀይሮ መውጣቱ የሚታወስ ነው። ምናልባትም የዛሬው የክሪስታል ፓላሱ ጨዋታ ሊያመልጠው እንደሚችል እየተገለጸም ይገኛል። ከጎል የራቀው ሃሪኬንም እንግዲህ የሰሜን ለንደኑ ክለብ ቶትናም ዋና አሰልጣኝ የሆኑት አንቶኒዮ ኮንቴ ሃሪኬን የሌለበት ቋሚ አስተላለፍ ለመምረጥ እንደሚቸገሩ ተገልጿል። አንቶኒዮ ኮንቴ በጉዳይ ላይ ሲጠየቁም ያለ ሃሪኬን ጨዋታውን መጀመር ከባድ ነው፣ የምናወራው በጣም አስፈላጊው ስለሆነው ተጫዋች ነው ሲሉ ነው ሀሳባቸውን የሰጡት። ለእኔ ግብ አለማግባቱ ብዙም የማያስጨንቀኝ ጉዳይ አይደለም፣ ያለው አቅም ለችግሮቻችን መፍትሄ ይሰጡናል ሲሉ አንቶኒዮ ኮንቴ ስለ አጥቂያቸው ተናግረዋል። የ28 ዓመቱ የፊት መስመር አጥቂ ሃሪኬን በዘንድሮ የውድድር ዓመት እንግዲህ በሊጉ ባደረጋቸው 12 ጨዋታዎች ማስቆጠር የቻለው አንድ ጎል ብቻ ነው። ዛሬ እንግዲህ ቶትናም ሆትስፐርስ በሜዳው ዛሬ ጨዋታውን የሚያደርግ ይሆናል። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም ከልብ እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፎአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነበር። አሁንም ሀሳብ አስተያየታችሁን ኮሜንት ቦክስ ላይ አስፍሩልን። የእናንተ ሀሳብ መስጠት እኛን ያበረታናልና ማለት ነው። ይህን አድርጉልን፣ ይህን ጨምሩልን የምትሉትን ኮሜንት ቦክስ ላይ ልታጋሩን ትችላላችሁ። ከዚህ በተጨማሪ ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ የቤተሰባችን አባል እንድትሆኑ በአክብሮት እንጠይቃለን። ቪዲዮአችንንም ላይክ እንድታደርጉ ነው በአክብሮት የምንጋብዘው። ሁሌም ደግ ደጉን እንስራ፣ መልካም መልካሙን እናስብ፣ ሀገራችንንም ሰላም ያደርግልን። ሰላም ፍቅርና ጤናን ለእናንተ ተመኘው። መልካም ጊዜ ይሁንላችሁ።